በአንደኛ ተሰሎንቄ ምዕራፍ 1 ቁጥር 5 ሁላችን የምናቀውን ቃል አነብና በዚህ ቃል መሰረት መልእክቴን አቀርበ ከዛ በኋላ እንጸልያለን። እንደዚህ ይላል ወንጌላችን በኃይልና በመንፈስ ቅዱስ በብዙ መረዳትም እንጂ በቃል ብቻ ወደናንተ አልመጣምና በእናንተ ዘንድ ስለናንተ እንዴት እንደነበርን ታውቃላችሁ። ሐዋርያ ጳውሎስ ወንጌላችን ሲል መቼም ወንጌል ስራችን በአዲስ ኪዳን ያሉ አማኞች ትልቁ የሥራ ፊልዳቸው ምንድነው ካላችሁኝ ወንጌል። መቼም በአዲስ ኪዳን የተጠራ አማኝና ወይም ደግሞ በአዲስ ኪዳን የተተከለች ቤተክርስቲያን ከወንጌል የበለጠ ምንም አይነት ፕሮግራም ከወንጌል የበለጠ ምንም አይነት ዜና ይኖራታል ብዬ አላምንም። ሐዋርያ ጳውሎስ በሮሜ መጽሐፍ ላይ ምዕራፍ 1 ቁጥር 3 ወንጌል ስለማን እንደሆነ በግልጽ ይነግረን። ወንጌል በስጋ ከዳዊት ዘር ስለተወለደው ስለጌታችን ስለኢየሱስ ክርስቶስ እንደሆነ በግልጽ ይነግረናል። ስለዚህ በአዲስ ኪዳን ያለን አማኞች ከዚህ የተሻለ ሥራ ከዚህ የተሻለ ምስራች ከዚህ የተሻለ የሥራ ፊል የለንም ከወንጌል ውጪ። ድንገት በዚህ ዘመን ያለች ቤተክርስቲያን የተጠመደችበት ብዙ ነገር ካለ ወንጌሉን አስቀምጣ የምስራቹን አስቀምጣ የተሰጠንን ዋና ነገር አስቀምጣ የተጠመደች ቤተክርስቲያን ካለች አንድም ልንመለስ የሚገባው ወደ ዋናው የሥራ ፊልዳችን እግዚአብሔር አምላክ ከዘፍጥረት እስከ ራእይ ሰርቶ ስለጨረሰው የክርስቶስ የመስቀሉ ሥራ ወይም ደግሞ ዋና ማዕከል ወደ ሆነው ወደ ምስራቹ ወደ ወንጌል መመለስ አለባት ማለት። ዋናው ሥራችን ወንጌል ያላችሁ ቤተክርስቲያን ለእርዳታ የተቋቋመች እርዳታ ሰጪ ድርጅት አይደለች። እንረዳን ለሎይ አዎ፣ ለሰዎች በሚያስፈልጋቸው ነገር እንደርሳለን ወይ አዎ፣ ጥሩ ነው እሱ መስራት፣ ግን ዋናችን አይደለም እሱ። አሁን ብዙ ነገር ስትመለከቱ ከወንጌል የተጣላና ከወንጌል የተጣረሰ ወንጌልን ማዕከል ያላደረገ ወንጌልን የረሳ የምስራቹን የረሳ እግዚአብሔር በመስቀል ላይ ለሰው ልጆች ሁሉ የፈጸመውን የመዳን ሥራ ቸል ያለ የተወ ብዙ አጀንዳዎች ቤተክርስቲያን ውስጥ ሰርገው ገብተዋል። አንዳንዴ ቆማችሁ ስትመለከቱ ቤተክርስቲያን በብዙ ሌላ አጀንዳ በማያገባት እየገባች ቤተክርስቲያን እየፈተፈተች ነው ያለችው። ለዚህ ቃል ይቅርታ። ፖለቲካ ውስጥ ገብታ የዘርንቱን ውስጥ ገብታ የሆነ ነገር ውስጥ ገብታ የሆነ ነገር እንደ አንድ ድርጅት እንደ አንድ ተቋም የማይመለከታት ያልተሰጣት ስራ ላይ ቤተክርስቲያንን ገብታ ታያላችሁ። አትግባ አላልኩኝም። በማህበረሰብ ውስጥ እንደምንኖር በማህበረሰብ ውስጥ ያለንን ኃላፊነት መወጣት ግድ ነው። ነገር ግን ዋና ስራችን ግን አይደለም ወዳጆቼ። ዋናው ስራችን እግዚአብሔር በምድር ላይ ስንኖር የሰጠን ትልቅ ኃላፊነት ወንጌልና ወንጌል ብቻ። ስለዚህ ሐዋርያ ጳውሎስ ለተሰሎንቄ ሰዎች ወንጌልን ወይም ይህንን የምስራች ይህንን የእግዚአብሔርን ዋና ፕሮግራምና አጀንዳ ይዘን ወደ እናንተ ስንመጣ አለ። ትክክል ነው። የነ ጳውሎስ ዋና ስራ የነ ጳውሎስ ዋና አጀንዳ የነ ጳውሎስ የተሰደዱለትም የተገረፉለትም ከሀገር ሀገር የተንከራተቱለትም የተራቡበትም ዋና ነገራቸው ምንድነው ካላችሁ ወንጌል። ሰውየው ሌላ ነገር ሰርቶ ወይም ደግሞ ሌላ ነገር አድርጎ ሲሰደድ አታዩት፣ ሲደበደብ አታዩት፣ ሲገፋ አታዩት፣ የሆነ ነገር ሲደርስበት አታዩት። የደረሰበት ሁሉ የደረሰበት ስለ ወንጌል ነው። የገባበት ሁሉ የገባው የተንከራተተው ዋጋ የከፈለው ስለ ወንጌል ነው። ዘንድሮ በምን ጉዳይ ዋጋ እንደምንከፍል አላውቅም። ዘንድሮ በምን ጉዳይ ለነገሩ ተውት። አሁን እኮ ድሮ ቀርቷል፣ መንከራተቱም ዋጋ መክፈሉም ድሮ ቀርቷል። ለምን ዋናው ነው የለማ። የሚያንከራተተው እኮ ወንጌል፣ የሚያሰድበው ወንጌል ነው። ወንጌሉ ስታነሳ ነው ሰው ሊሰድብ የሚጀምረው። ወደ ወንጌሉ ስትመለስ ነው ስድብ የምጠግበው። እኔ አንዳንዴ ለምንድነው ዘንድሮ ያለን አማኞች ማንሰደበው፣ ለምንድነው ማንንከራተተው፣ ለምንድነው ዋጋ ማንከፍለው ስንል አስቀምጠናል። ዋናውን መከራ የሚያመጣውን ጉዳይ ቁጭ አድርገነዋል። አጀንዳችን ቁጭ አድርገነዋል። ቤተክርስቲያን አጀንዳዋን ቁጭ አድርጋለች። ስለዚህ አሁን ቤተክርስቲያን ሌላ አገልግሎት መስጫ ማዕከል ሆናለች። በተለይ የዘንድሮ ቤተክርስቲያን ጉዳይ አስፈጻሚ ነው የምትመስለው፣ እኛ ደግሞ ጉዳይ ገዳይ። ቁጭ ብለን የሰዎችን የዶክመንት እንትን እያልን ጉዳይ የምናስፈጽም ለምንድን የመጣው የስራ ብር እግዚአብሔር ሰው ቃል አውጥቼ ይባለው ስራ በር ተከፈተ። ከዛ የተከፈተ የስራ በር ትይዘ ትሄዳል። ከዛ በኋላ በሚቀጥለው ደግሞ ትመጣል። የጨጓራ ናሙ ምንድነው የመጣበት ጉዳይ የጨጓራ ኬዝ ነው እያለን እኛም ጉዳይ ስናስፈጽም ልንኖር ማለት ኖ ኖ ኖ ኖ አይደለም። ቤተ ክርስቲያን ሆይ መንቃት ያለባት ዘመን ነው። ዋናውና ዋናው እግዚአብሔር ዋጋ የከፈለው አንድያ ልጁን የሰጠበት ኢየሱስ ክርስቶስ ራሱን በመስቀል ላይ አሳልፎ የሰጠበት ዋናና ዋና ጉዳይ ወንጌል ብቻ። አዎ ስለ ወንጌል የሚመጣውን መከራ በደስታ ነው የምንቀበለው። ስለ ወንጌል የሚመጣውን መሰደብ በደስታ ነው የምንቀበለው። ስለ ወንጌል የሚመጣውን ምንም ነገር በደስታ እንቀበላለን። ኢየሱስ ጌታ ነው። አሁን እኮ አማኙን ተመልከቱት። ዱላ የሚያነሳው የሚወራወረው ስለምን ጉዳይ? ስለ ወንጌል ይመስላል አይደለም? ከወንጌሉ ዘር በልጦ፣ ከወንጌሉ ቋንቋ በልጦ፣ ከወንጌሉ የራስ ጉዳይ በልጦ፣ ከወንጌሉ ሌላ ነገር በልጦ፣ ምንሞትለት ጉዳይ ሌላ ነገር ሆኖ የሚያሳፍር ነገር በቤተ ክርስቲያን ውስጥ እየሆነ እያየን ኖ ኖ ኖ ኖ ወደ ወንጌል እንመለስ።
ونجيل كبراتشنو وراجوشي لو انجيل منور عدلم لو انجيل مموت كبرنو انت يكبر موت يتنيو مسألة سلو انجيل متموتو موت يكبرو هيوت يتنيو مسألة سلو انجيل يمتنورو هيوت اهو عندان نسو باونتنو بيتا كريستيانو ستالة ايه مصراج دقامي مسمات اللبت يكزي عبير program الناجن دا ينانتن program الناجن دا ماس فتس امار اللب يكزي عبير تلك وقبو عانش اندت مشاري عدلم الرف وكيو يكزي عبير تلك وقبو كا انت يتلي اي بفه اندت بلا عدلم لبس اندت كير على بيت اندي نورم مكرام اندي نور عدلم عدلم ولي مكينو يكرال بيتو يكرال ميستم لجو منم نقر يكرال يكزي عبير بمدر لا يانور بتالي بادس كيدان بكريستوس يسوس يكزي عبير تلكونا وانو program ونجل لو يمسراشو لو يتسكرو لو كريستوس لو ولي سرالي كاريشلا ታታት ይችላል እግዚአብሔር ቁጭ ብሎ ያንተን የሥራ በር የሚከፍ ያንተን የሆነ ነገር የሚያስፈጽም ጉዳይ አስፈጻሚ አይደለም ይወላችሁ ወደ ወንጌል ኡነት ወደ ዋናው የምስራች ለነመለስ ይገባናል አርያ ጳውሎስ ወንጌላችን ታለ በኋላ እንደዚህ ይላል በቃል ብቻ ግን ወደ እናንተ አልመጣ ወንጌላችንን ወደ እናንተ ስናደርሰው የተጠቀምነው ቃል ብቻ አይደል አያችሁ ይሄ ወንጌል ወደ ሰዎች እንዲደርስ ይሄ ወንጌል በሰዎች ህይወት ውስጥ እንዲሰራ አርያ ጳውሎስ ወደ እናንተ ስንመጣ እነን ስራችን ስንፈጽም ወንጌሉን ይዘን የመጣነው በቃል ብቻ ገና አይደለም በንግግር ብቻ አይደለም በጠበብ ብቻ አይደለም በጥሩ በተሰካካ የንግግር አይደለም እንደዚህ ነው የሚለው በኃይልና በመንፈስ ቅዱስ በብዙም መረዳት ጨምር እንጂ ስለዚህ ምን ለማለት ነው የፈለኩት ይሄ ወንጌል በዚህ ዘመን ባሸናፊነት እንዲሰራ ይሄ ወንጌል ይሄ ዋና ጉዳይ በእኛ ዘመን እግዚአብሔር አምላክ በሰው ሁሉ ፊት እንዲያከብደውና ይሄ ወንጌል በብዙ ሰዎች ህይወት ውስጥ ለውጥ እንዲያመጣ ከፈለጋችሁ አሁን የምንሄድበት መንገድ ብቻ አማራጭ አይደለም አያችሁ በቃል መምጣቱ ጥሩ ነው ግን በቃል ብቻ አይደለም መምጣት ያለበት ሲስተም ጥሩ ነው ወይ ካላችሁኝ አዎ ሲስተም ጥሩ ነው መዋቅር ጥሩ ነው አካሄድ ጥሩ ነው ኮኔክሽን ጥሩ ነው ቤተክርስቲያን የወንጌልን አገልግሎት ለማስኬድ የምትጠቀምባቸው ነገሮች ጥሩ ነው እነሱ ብቻ ከሆኑ ግን ጥሩ አይደለም ምክንያቱም ይሄ ወንጌል ወዝም የሚኖረው ይሄ ወንጌል አሸናፊም የሆነው ይሄ ወንጌል የታሰርበበት አጀንዳና ዋናው ዓላማ ላይ የሚደርሰው በመንፈስ ቅዱስ ኃይል ሲታጀብ ብቻ ነው ወዳጆቼ በተለይ በእኛ ዘመን ወደ ዋናው የወንጌል ኡነት መመለስ ካለብን አንድም መመለስ ያለብን በመንፈስ ቅዱስ ኃይል ወንጌልን ወደ መስበክ ነው ከመንፈስ ቅዱስ ጋር አብሮ ወደ መስራት ነው መመለስ ያለብን ايه ሁሉ ስለኔ አሁን ለምሳሌ ወንጌልን እየሰሩ ያሉ አባያተ ቤተክርስቲያናት የሉም ይላል እንዴ በደፈነ ሁሉንም ጭፍልቅ ያረቁ አይደለም አይደለም የሚሰብኩ አሉ ያው የሚያስተምሩ አሉ ያው እየዳኑ ያሉ ሰዎች ያሉ አዎ ግን በቂ ነው ወይ ካላችሁ አይደለም ምንድነው በቂ እንዳይሆን ያደረገው ምንድነው ግቡን እንዳይመታ ያደረገው ካላችሁ ዋናው ምክንያት እኔ በዚህ ዘመን እግዚአብሔር የሰጠኝ ሰዎች መንፈስ ቅዱስን ጎን ላይ አርገውታል በቤተክርስቲያኑስ ብዙ ነገር ሲስተሙ አለ ታክቲኩ አለ እንዴት ነገሮችን ሚዲያው አለ ስም አለ ማስታወቂያ አለ አንድ የጎደልንበት ነገር ግን መንፈስ ቅዱስ ነው ወዳጆቼ ሆይ ቤተክርስቲያን መንፈስ ቅዱስን ደግማ ልትቀበልና ከመንፈስ ቅዱስ ጋር ህብረት ልታደርግ ይገባታል መንፈስ ቅዱስ ቦታውን መያዝ አለበት አለበለዚያ ወንጌላችን አሸናፊ አይሆንም ያለ መንፈስ ቅዱስ ወንጌል በፍጹም አሸናፊ ሊሆን አይችልም ስለዚህ በመንፈሱ ነው የሚቻል ቤተክርስቲያን ወደ መንፈስ ቅዱስ ትመለስ አገልጋዮች ወደ መንፈስ ቅዱስ እንመለስ እሱን ማዕከል ወደ አደረገ እሱን ዋና ወደ አደረገ ያለ እሱ ምንም አንችልም በቃ እንኳን ይሄ ትልቅ እግዚአብሔር አጀንዳ አይደለም አይቻልም ለእግዚአብሔር መንግስት ሰራ የሚያስፈልግ ዋናው ነገር ገንዘብ አይደል ዋናው ነገር መንፈስ ቅዱስ አዎ ዋናውን ጥለን ነው እኛ ሆነ የተፈጨረጨረን ያለነው ዋናው እሱ እቺ ነግራችሁ ከዘንጻል ያለ በሉቃስ ወንጌል ምዕራፍ 1 ላይ ለማርያም መልአኩ መጥቶ እግዚአብሔር በህይወቷ ሊሰራ ያለውን ፕሮግራም ነገራት አይደል ትጸንሻለሽ አለ በግልጽ ሊነገራት ነገር ግን ማርያም የምትጸንስበት አይነት ሁኔታ ላይ ግን አይደለችም ለምን ድንግል ነች ስለዚህ ጥያቄዋን ያቀረበቻል እኔ ድንግል ነኝ ይሄ እንዴት ሊሆን ይችላል አለች አያ ፕሮግራሙ እግዚአብሔር ስለሆነ አሁን ያንን ነገር ማስቀጣየውም ደግሞ የሚመጣው ከእግዚአብሔር ስለዚህ ገብርኤል ነገርየው እንዴት እንደሚሆን እሱማ ያቆብ ያቆይ ነግራት ነበርኩ እንዴት መሰለሽ ብሎ አላብራራላት ራሱ ገብርኤል ያቆብ እንዴት እንደሚሆን ታምራት ነው ስለዚህ የነገራት ነገር ምንድነው መንፈስ ቅዱስ ባንቺ ላይ ይመጣል እሱ ከመጣ በቃ ይችላል ወዳጆቼ የተቀበልነውን ይሄንን የወንጌል አገልግሎት የእግዚአብሔር መንግስት ስራ ወደ ዳር እንዳደርስበት ትልቁ መሳሪያው መንፈስ ቅዱስ አሁንም ያስፈልጋል መንፈስ ቅዱስ እስቲ አሜን በኢየሱስም ከዚህ ማታ ጀምሮ እናንተ ወጣቶች ወደ መንፈስ ቅዱስ ህብረት መመለስ ይሆንላችሁ አሜን የእግዚአብሔር መንፈስ በኢየሱስም ከኛ ጋር አብሮ ይሰራል አሜን መንፈስ ቅዱስ ዋናውን ቦታ ይይዛል